አብዛኛውን ጊዜ ሰዎች አውቀውም ይሁን ሳይውቁት የሌሎችን ክብርና ማንነት የሚነኩ ንግግሮችን ሲናገሩ ይደመጣል። በመንደሩም መጥፎ የሚባል ሁኔታ ውስጥ ሲገቡ ይታያል። ክብር ሰዎች ትልቅ ግምት የሚሰጡት ጉዳይ ነው። ማንም ይሄንን ጉዳይ በቀላሉ ሊያጠው አይፈልግም። ይሁንና ግን አብዛኛው ሰው ለራሱ የሚፈልገውን ያህል ለሌሎች ሲሰጥ አይታይም። ክብር ማጣት ደግሞ ንቀትና ውርደትን ሊያስከትል ይችላል። ይህም ደግሞ ከፍተኛ ስነ ልቦናዊ ጫና ይኖረዋል። ለዛሬ ክብርን ለማስተበቅ ወይም በንቀት አይን ላለመታየት የሚጠቅሙ 10 መንገዶችን እንጠቁማችኋለን። አብራችሁን ቆዩ። እነዚህ መንገዶች የሚከተሉት ናቸው። አንደኛ፣ ለራስ ክብር መስጠት። ንቀትን ወይም አክብሮት ማጣትን ለመቋቋም በጣም ውጤታማው መንገድ በመጀመሪያ ደረጃ ለራስህ ከፍ ያለ ግምት በመስጠትና ራስን በማክበር ነው። ዋጋህን በመረዳት አክብሮት የጎደለውን ባህሪ ለራስህ ላለህ ግምት ወይም የግል ታማኝነት ላይ ተጽዕኖ እንዳይኖረው ማድረግ ትችላለህ። አስታውስ፣ አንተን ራስህን የምትመለከትበት መንገድ በመጨረሻ ሌሎች አንተን ከሚመለከቱበት በላይ በጣም አስፈላጊ ነው። ለምሳሌ አንድ የስራ ባልደረባ በስብሰባ ላይ ተቀምጣችሁ ያለማቋረጥ ሐሳብህን ሲያንኳስስ አስብ። የሱን ንቀት ወደ ውስጥ ከማስገባትህ ይልቅ ችሎታህን፣ እውቀትህንና ጥንካሬህን ለራስህ አስታውሰው። እንዲህ አይነት ሰዎች ባህሪያቸው የራሳቸውን አለመተማመን እንደሚያንጸባርቅና የአንተን ችሎታ እንደማይቀንስ ወቅ። ሁለት፣ ግልጽ የሆኑ ድንበሮችን ማስመር። ምን አይነት ባህሪያት ለእናንተ ተቀባይነት እንዳላቸውና እንደሌላቸው በግልጽ ተናገሩ። ወሰናችሁን በጥብቅ ግን በአክብሮት አሳውቁ። ይህን በማድረግ ሌሎች እናንተን እንዴት እንደሚይዟችሁና ከእናንተ የሚጠበቁ ነገሮችን ታውቃላችሁ። በዚህም አክብሮት የማጣት እድልን ትቀንሳላችሁ። ለምሳሌ ጓደኛ ስለ አቋምህ የሚያዋርድ ቀልዶችን የሚናገር ከሆነ እንዲህ ያሉት አስተያየቶች ጎጂ እንደሆኑና ተቀባይነት እንደሌላቸው በግልጽ ተናገር። በአክብሮት እንዲያወራ እንደምትጠብቅ አሳውቀውና ለወደፊቱ የሚያንቋሽሹ አስተያየቶችን ከመስጠት እንዲቆጠብ ንገረው። 3. በእርጋታና በመተማመን ምላሽ መስጠት። አክብሮት የጎደለው ነገር ሲገጥማችሁ በተጠናከረ ሁኔታ ቆዩ። እናም በተረጋጋና በራስ በመተማመን መንፈስ ምላሽ ስጡ። ስሜታዊ ምላሾችን ሁኔታውን ሊያባብሱ ወይም የተጋላጭነት ስሜትን ሊያስተላልፉ ይችላሉ። ነገር ግን መረጋጋትን መምረጥ ራሳችሁንና ሁኔታውን ለመቆጣጠር ይረዳል። ለምሳሌ አንድ ሰው በሌሎች ፊት ቢያዋርድህ በረጅሙ ተንፍስ። የአይን ላይን ግንኙነትን ጠብቅ እናም በተረጋጋ ነገር ግን እርግጠኛ በሆነ ድምፅ ምላሽ ስጥ። 4. በንቃት ማዳመጥን ተለማመዱ። የማያከብርህን ሰው በንቃት በማዳመጥ ለአመለካከታቸው አክብሮት እንዳለ ታሳያለህ። እንዲሁም የውስጥ ተነሳሽነታቸውን ወይም በራስ አለመተማመናቸውን ታውቃለህ። ይህ ግንዛቤ የእነሱን አክብሮት የጎደለው ባህሪ ዋና መንስኤዎችን ለመፍታትና የጋራ ጉዳዮችን ለማግኘት ይረዳል። ለምሳሌ በጦፈ ክርክር ወቅት አጥብቀህ ባትስማማም አክብሮት የጎደለውን ሰው ቃል በትኩረት አዳምጥ። አክብሮት በጎደለው ቃላቸው ላይ ብቻ ከማተኮር ይልቅ ችግሮቻቸውን ወይም ብስጭታቸውን ለመረዳት ሞክር። በመረዳት ምላሽ በመስጠት ውጤታማ መፍትሄ ፈልግ። 5. ይቅርታን ተለማመዱ። ቂምና ቁጣን በንቀት ጉዳይ ማቆየት አሉታዊነትን ብቻ ነው የሚያመጣው። ይልቁንስ ራሳችሁን ከስሜታዊ ሸክሞች ለማላቀቅና የግል እድገትን ለማጎልበት ይቅርታን ተለማመዱ። አለመከባበር ብዙውን ጊዜ በሌሎች አለመተማመን ወይም ካለመረዳት እንደሚመጣ ተረድታችሁ እነሱን ይቅር ማለት በጸጋና በርህራሄ እንድትራመዱ ያስችላችኋል። ለምሳሌ አንድ የቤተሰብ አባል ስኬቶቻችሁን በተከታታይ የሚያናንቁ ከሆነ ስኬቶቻችሁን ማወቅ ባለመቻላቸው ሊሆን ይችላልና ይቅር በሏቸው። ባህሪያቸው ከራሳቸው የብቃት ማነስ ወይም የቅናት ስሜት ሊመነጭ እንደሚችልም ተረዱ። ይቅር በመባባል ማንኛውንም ስሜታዊ ነገር መልቀቅና በራሳችሁ ስኬት ላይ ማተኮር የተሻለ ነው። 6. ከታመኑ ግለሰቦች ድጋፍ ፈልጉ። እናንተን ከሚያበረታቱና በሚያረጋግጡላችሁ ደጋፊ ጓደኞች፣ የቤተሰብ አባላት ወይም አማካሪዎች ራሳችሁን ክበቡ። የእናንተንም ልምድ ለታመኑ ግለሰቦች ማካፈል የተለያዩ አመለካከቶችንና የአክብሮት ሁኔታዎችን ውጤታማ በሆነ መንገድ እንዴት እንደሚይዙ መመሪያ ሊሰጥ ይችላል። ለምሳሌ ከባልደረባችሁ ዘንድ ያለማቋረጥ ንቀት ካጋጠማችሁ ሁኔታውን ሊረዳው ለሚችል ተቆጣጣሪ ወይም አማካሪ ተናገሩ። በተግባቦት ስልቶች ላይ ምክር ሊሰጡ ወይም ጉዳዩን በተገቢው መንገድ ለመፍታት ሊያግዟችሁ ይችላሉና።
أوبرا وينفري يميديا موكاشنا بقوادراجي بمياه زمن كبو بزو أكبرت يقود للدرجة كتماتال ندلو سيدر سبات تقامي نتوان كمير ردونا ممريا كميسة دوان ماكاروشنا يسرا بالدرابوش تقاف تايقالج يم بأشجاري جيزيات بتساكهوني تا اندتقواز أسجلواتال سباتنيا بدك جنتنا بني نسمت من لاشتو أكبرت يقود دلو سون بدك جنت من لاش مستات بزون جيزي أكبرت يقود دلو بلسبن تدك ماسبتات ماستوارين مادابرنا وأكبرت يتمو اللباهرين يبرتات تايشلال ررين بماسبات لأون تاوي جنينيوت جهوني تاني فترال لمسالي كدن بنيا يسدب أستيئت سيقات ماجو كبك أليلك بدك جنت من لاشتو سميتا چونو وي بسجتا چون تغنزبونا هونتين ياردات عدلقلاچو بزيم كنونيونتون ودا عونتاوي كنونيونت الدل ملووت جلالاچو ندورا بينا قطادر بهولت شاسرارات نيل لايبورن كدل دي يلاي بمزلل هيوتون لما تفات كاچاف لاي ينبرون جوني بنجامينن بمنقد يال لفيال لاغنيو نيل لجوني آكبرو تيقود دلو نگكر بدا قنتنا رررائي من لسلت بمجرشام هيوتون عدانا لت ينسو قدتامين تنكارا ودا جنتن لفتر مكنيات هونوال يهم دك النتنا بس وجه بوته هونو نجروش المعيد أكبرت يقود لو درجتين لما شلنا يلون هايل أقول تو عسير سمنتنا أستمرنا كنزابين أصدقو بزون جزي سوتش بوقت ما ناس وين بتباب النت مكنيات أكبرت يقود لو بهار يسيرلو ليلوتشن بمستمرنا سلنكت مزز كنزابين بمصدق بأكبابينا بمهابر سوست عون تو لو توتشن ما نساسات تشلالا شو ለምሳሌ አንድ ሰው ስለ ብሔር ወይም ሃይማኖት አክብሮት የጎደለው አስተያየት ሲሰጥ ከተመለከታችሁ በተረጋጋ መንፈስና በመተማመን እንዲሁም በአክብሮት ውይይት ውስጥ እንዲሳተፍ አድርጉት። ንግግራቸው ወይም ንግግሩ ለምን ጎጂ እንደሆነ ለማሳየትና አመለካከታቸውን እንደገና እንዲያጤኑ ለማበረታታት ተጨባጭ መረጃዎችንና የግል ታሪኮችን አቅርቡላቸው። ማላላ ዩሱፍ ዘይ በፓኪስታን ውስጥ ላሉ ልጃገረዶች የትምህርትን አስፈላጊነት በመደገፍ የማህበረሰብ ደንቦችንና የባህል ገደቦችን ለመቀየር ፈታኝ ነገር ከተማት ነበር። ነገር ግን ቆይቶ የሷ ቅስቀሳ የሴት ልጆችን ትምህርት ዓለም አክብር የሚያስከትለውን ጎጂ ውጤት ግንዛቤን ፈጥሯል። ይህም በአካባቢ ማህበረሰቦች ላይ አሁንታዊ ለውጦችን አድርጓል። ዘጠነኛ በአራያነት መምራት ሰዎች ለእናንተ ያላቸው ባህሪ ምንም ይሁን ምን ለሌሎች አክብሮትን አሳዩ። አክብሮት የተሞላ ምግባርን ያለማቋረጥ በማሳየት በግላዊና በሙያዊ ግንኙነቶች ውስጥ የመከባበር ባህልን በማቆልበት በዙሪያችሁ ያሉትን እንዲከተሏችሁ ማድረግ ትችላላችሁ። ለምሳሌ ሰዎች የንቀት ፊት ሲያሳዩአችሁ አክብሮት የጎደለው ግለሰብ ባይገባውም በጸጋና በአክብሮት ምላሽ ስጡት። ተግባራቸው ምንም ይሁን ምን ለሁሉም ሰው ያለማቋረጥ በማሳየት ሌሎች እንዴት ሊያዙ እንደሚገባቸው የሚያሳይ ጠንካራ ምሳሌ ተሆናላችሁ። ኔልሰን ማንዴላ በፕሬዝዳንትነት ዘመናቸው መርሆቹን በመጠበቅ ጨቋኞቻቸውን እንኳን በአክብሮት ይይዙ ነበር። አራያነት የመምራት እና ከበቀል ይልቅ እርቅን የመቀበል ችሎታቸው ለደቡብ አፍሪካ ከአመታት የአፓርታይድ ስርዓት በኋላ አንድነትና መከባበርን አስገኝቷል። አስረኛ በግል እድገት ላይ ማተኮር አክብሮት ማጣት ሁኔታዎች ላይ ከመሰብ ይልቅ ጉልበታችሁን ወደ ግላዊ እድገትና ራስን ወደ ማሻሻል አዙሩ። ሁነተኛ መከባበር ከውስጥ የሚመጣና በሌሎች አስተያየት ላይ ብቻ የተመካን እንዳልሆነ አውቃችሁ የራሳችሁ ምርጥ ራሳችሁ ለመሆን ያለማቋረጥ ስሩ። ለምሳሌ አንድ ተቆጣጣሪ በስራ ላይ ያላችሁን ትረት የሚጎዳ ከሆነ ችሎታችሁን ማሻሻልና አውቃታችሁን ማስፋት ላይ አተኩሩ። እድገታችሁ እድሎችን ፈልጉ። በሙያዊ ማጎልበቻ ኮርሶች በግላዊ እድገታችሁ ላይ ያለማቋረጥ ኢንቨስት በማድረግ አክብሮት የጎደለው ባህሪን ለመቋቋምና በራስ መተማመንን ለማግኘት ራሳችሁን አሻሽሉ። የሃሪ ፖተር ተከታታይ መጽሐፎች ደራሲ ጄኬ ራውሊንግ የስነ ጽሑፍ ስኬት ከማግኘቷ በፊት ብዙ እድቀቶች አጋጥመዋታል። ለመጀመሪያ ጊዜ ለችሎታዋ አክብሮትን ባታገኝም ራሷን ለግል እድገቷ ሰጥታ ያጻጻፍ ችሎታዋን ከፍ አድርጋለች። በትዕግስት ለስራዋ ክብር ከማግኘቷም በላይ በዓለም አቀፍ ደረጃ ለሚታወቁ ደራሲያን መነሳሳትን ፈጥራለች። አስተውሶ ክብር ማጣትን መጋፈጥ ፈታኝ ሊሆን ይችላል፣ ነገር ግን መላሻችሁ የባህሪና የጥንካሬያችሁ ነጸብራቅ ነው። ለራስ ክብር በመስጠት ድንበሮችን በማስመርና በመተሳሰብ እና በደግነት መላሽ በመስጠት ዓለም አከባበርን በማሸነፍ በግንኙነታችሁ ሁሉ የመከባበር ባህልን ማዳበር ትችላላችሁ። ሰላም።